የግብርና ሚኒስትርና ተጠሪ ተቋማት የግብርናውን ዘርፍ የስድስት ወር አፈጻጸም በአርባ ምንጭ ከተማ እየገመገሙ ነው። ዘርፉ ከእርሻ ሜካናይዜሽን መሳሪያዎች አቅርቦትና ከዘርፉ የውጭ ምንዛሬ ግኝት ውጭ እድገት የሚመዘገብበት እንደሚሆን ተመላክቷል። በክልሉ በበልግ በመኸርና በመስኖ ልማት ከ1.6 ሚሊዮን አካባቢ የሚጠጋ መሬት ይለማል። በዚህ ክልልና ባለፈው ዓመት የነበረውን የበልግ አፈጻጸማችንን ስናይ ከ736000 በላይ ሄክታር መሬት ውስጥ ወደ 60 ሚሊዮን የሚጠጋ ኩንታል ምርት ተገኝቷል። በአመታዊ ሰብሎች፣ በአትክልትና ፍራፍሬ እንዲሁም ደግሞ በእንሰት እና ሌሎች ሰብሎች ይህንን እንደ መነሻ ግብ ወስደን በዚህ አመት 15% የምርት እድገት ማምጣት አለብን ብለን አቅደን እየሰራን ነው ያለ ነው ማለት ነው። ስንዴ ላይ የመጣ ለውጥ ከባድ ለውጥ ነው ብለን ነው እኛ ሰው ነው። በሁለቱ ሲዝን አሁን በመስኖና በመኸር ምርት ስናይ ወደ 5 ሚሊዮን ሄክታር አካባቢ ነው እየደረሰ ያለው ና እንግዲህ ይህንን እያሰፋን ነው መጣ ነው። በዛው ልክ ደግሞ ምርቱንም ስናይ 2012 አካባቢ ስንጀምር ወደ 3 ሚሊዮን ኩንታል ላይ ነበረው። በጣም ትንሽ የነበረው አሁን በዚህ በ2016 በሁለቱ በመስኖ እና በመኸር 188 ሚሊዮን ኩንታል ማድረስ አለብን ብለን ነው የሰራ ነው። በዚህ ዓመት 3 ሚሊዮን ሄክታር መሬት በበጋ ስንዴ ለመሸፈን የታቀደ ሲሆን እስካሁን 2.9 ሚሊዮን ሄክታር በዘር ተሸፍኗል የሚለው የግብርና ሚኒስቴር፣ ይህም ከባለፈው ዓመት ጋር ሲነጻጸር በእጥፍ እድገት ማሳየቱን ያነሳል። ከ2011 ላይ በስንዴ 48 ሚሊዮን ኩንታል ነበረ ኢትዮጵያ ያገኘችው። በዘንድሮ 3.6 ሚሊዮን ሙሉ በሙሉ ምርቱ ተሰብስቦ ሲገባ ወደ 134 ሚሊዮን ኩንታል ምርት ኤክስፔክት እናደርጋለን፣ ከመኸር ብቻ ማለት ነው። ከመስኖ ደግሞ ቅድም ካልኩት 3 ሚሊዮን ሄክታር 117 ሚሊዮን ኩንታል ምርት እንጠብቃለን። በአጠቃላይ በሁለቱም ወቅቶች ኢትዮጵያ በመስኖና በመኸር 250 ሚሊዮን ኩንታል በላይ ምርት የምንሰበስብበት ወቅት ይሆናል። ይሄ የ2016 ዓመት ማለት ነው። በመኸር ወቅት ከተዘራው ሰብል 90% የሚሆነው መሰብሰቡን የሚገልጸው ግብርና ሚኒስቴር የሚጠበቀው 250 ሚሊዮን ኩንታል የስንዴ ምርት ኢትዮጵያን ከአፍሪካ ቀዳሚ እንደሚያደርጋትም ገልጿል። ከዚህ በፊት ግብጽ ነው 90 ሚሊዮን ኩንታል በመስኖ በማምረት የምትበልጠን። እንግዲህ የሁለቱ ሲደመር ከእጥፍ በላይ ጭማሪ የምናሳይበትና በስንዴ ላይ ያመጣ ነው እምርታ ትልቅ መሆኑን ለማሳየት ነው። የግብርናው ዘርፍ በዚህ ዓመት 6% እድገት እንደሚያስመዘግብ የተገለጸ ሲሆን ይህ እድገት ግን ወደ 6.2% ከፍ ሊል እንደሚችል አመላካች ውጤቶች መታየታቸውንም የግብርና ሚኒስቴር ገልጿል።